በጅማዞ ያጋሮ ከተማና የጎማ ወረዳ ነዋሪዎች አሁን ባለው ሀገራዊ ጉዳይ ጉዳይና የአካባቢን ሰላም በመጠበቅ ዙሪያ ውይይት አድርገዋል በውይይቱ የተሳተፉ ነዋሪዎች የአካባቢያቸውን ሰላም በመጠበቅ ረገድ የሚጠበቅባቸውን ሁሉ እንደሚወጡና በለውጡ አመራሮች የተጀመረውን ጉዞ በመደገፍ ከግብ ለማድረስ ከመንግስት ጋር ሆነው እንደሚሰሩ ገልጸዋል አሁን የተፈጠረው ለምን ተፈጠረ ማለት ብቻ ሳይሆን አሁን በተፈጠረው ነገር ለወደፊት ተስተካክለን እናስተውለን ጠላትና ወዳጆቻችንን ለመለየት ረድቶናል ከዚህ በፊት በእስር ቤት ውስጥ ታስረው ብዙ ሰቆቃ ሲደርስባቸው የነበሩ ልጆቻችንን ከእስር ቤት አውጥቶ ነጻነት የሰጠልን እኮ ይህ የለማና የአብይ አመራር ቲም ነው ስለዚህ ይህንን የለውጥ አመራር እየደገፍን እንቀጥላለን ሰላምን ለማስጠበቅ ያለን መፍትሄ ልጆቻችንን መምከርና መቆጣት ነው መንግስትም እንደ መንግስት የህግ ይበላይነትን ማስከበር አለበት የዶክተር አብይ አህመድ አመራርን ለማፍረስ የሚንቀሳቀስ ማንኛውም ኃይል መታገስ አንችልም መንግስትም የህግ የበላይነትን ማስከበር አለበት ማንኛውም ህገወጥ ሰልፍ መካሄድ የለበትም ዲነቱ የዱገኘ ሴኔ ወልት ንቡሳ ኑቲ ጠላት ነው እንጂ የረበሸን ያለው እኛ በእላ አስጨራሽ ትግል ከላያችን ላይ አፈና ዘመንን ጥለናል አሁን ያገኘነውን ሰላም መንከባከብና የጠላትን ሴራ ከላያችን ላይ መመከት አለብን ጠቅላይ ሚኒስትራችን በአለም አቀፍ ደረጃ ያገኙት እውቅናም በጣም አኩርቶናል ጅማ ዞን አስተዳዳሪ አቶ አብዱል ሀኪም ሙሉ መንግስት ዲሞክራሲና ፌዴራሊዝምን በመገንባት የብሔር ብሔረሰቦችን ተጠቃሚነት እውን ለማድረግ ከፍተኛ ስራ እያከናወነ እንደሚገኝ ገልጸው የሀገሪቱን ሰላም ለማስጠበቅና የህግ የበላይነትን ለማስከበርም ከህብረተሰቡ ጋር በጋራ እንደሚሰራ አስታውቋል አንጎ ሲያሳን አርግን የቁመት አንሳ ያገኘኑ የፖለቲካ የሥልጣን ብቻ ተዘርግቶ ያሰነውን ሁሉ ሊያሰራን አይችልም ስለዚህ ይህንን ለማስተካከል እየሰራን ነው ይህንን ስንሰራ የተረጋገጠ ሰላም ለማስፈን እውነተኛውን ዲሞክራሲና እውነተኛውን ፌዴራሊዝም ለማረጋገጥም ነው እውነተኛውን ፌዴራሊዝም ለማረጋገጥ በምንሰራበት ወቅት አንዳንድ ኃይሎች አህዳዊ ስርዓት ለመዘርጋት እየሰሩ ነው ማንነታችሁን ሊጨፈልቁ ነው እያሉ ህዝብን ለማሳሳት ቀን ከሌሊት ይጠራሉ ኦሮሞነታችሁ ሊጠፋ ነው አማርነታችሁ ሊጠፋ ነው እያሉ ህዝብን ሊያውኩ ይጥራሉ ፓርቲያችን ለህዝቡ ተጠቃሚነት አስፈላጊውን መስዋዕትነት ሁሉ ከፍሎ ነው እዚህ የደረሰው የሀገሪቱ ዜጋም በፓርቲያችን አመራርነት በርካታ ድሎችን በአጭር ጊዜ ውስጥ መጎናጸፍ ችሏል ህዝቡም ይህንን አውቆ ከእነዚህ ሀሰተኛ ወሬዎች በመቆጠብ የአካባቢውን ሰላም መጠበቅ አለበት የኦሮሚያ ክልል የቤቶችና የከተማ ልማት ቢሮ ከፍተኛ አማካሪ አቶ ከፍ ያለው አያና የለውጡ አመራር ሰላምን ለማስጠበቅ የጀመረው ስራ ተጠናክሮ ይቀጥላል ብለዋል ይችን ሀገር ስንረከብ ሀገራችን በካዝኗዋ የነበራት ብር አሳፋሪ ነበር ወደ ውድቀት እየሄደች የነበረች ሀገር ናት ሁለት ዓመት ባልሞላ ጊዜ ውስጥ ግን ከተለያዩ ሀገራት ጋር በሰራ ነው ስራ ሀገራችን ከገባችበት የኢኮኖሚ ውድቀት መታደግ ተችሏል የዚህ የለውጥ አመራር መሪው ጠቅላይ ሚኒስትር ዶክተር አብይ አህመድን ለራሳችሁ ብላችሁ መንከባከብ አለባችሁ ጠቅላይ ሚኒስትሩ በሰሩት ስራ አለም ከፍተኛ አድናቆቱን ገልጾላቸው ትልቁን ሽልማት ማሸነፍ ችለዋል የኦሮሞ ህዝብ ትልቅ ህዝብና ስነ ምግባር ያለውና ከሀገሪቱ ብሔር ብሔረሰቦች ጋር በመዋደድና በመተባበር የኖረ ህዝብ ነው ነገር ግን ይህንን ለውጥ የተደራጁ አካላት ወደ ኋላ ለመመለስ አጀንዳ እየፈጠሩ ህዝቡን ለማደናገር እየጣሩ ስለሆነ ህዝቡ ይህንን አውቆ በንቃት መከላከል አለበት ውይይቱ ለሚቀጥሉት አራት ቀናት የሚቀጥል ሲሆን ሴቶችና ወጣቶች በንቃት የሚሳተፉበት መሆኑ ተገልጿል